አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሽገር ታይምስ ቤተሰቦች እንደምን አላችሁ? ለተሰኘው የካቲት 6 ቀን 2014 ዓመተ ምህረት ላይ እንገኛለን። በሽገር ታይምስ ልዩ የመረጃ ቅኝታችን ከመቀለ የተሰሙ ህወሓትን በተመለከተም ከሰሞኑ የተሰሙ ጉዳዮችን በተመለከተ የምናጋራችሁ ይሆናል። እንደተለመደው ዕለታዊ ዜናዎቻችንን፣ የመረጃ ጥንቅሮቻችንን፣ ቅኝቶቻችንን ላይክ ሼር እያደረጋችሁ ሽገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁን ልታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራችሁ። ከሰሞኑ መቀለን ሲኦል ያደረጋት ጉዳይ ምንድን ነው? እነ ዶክተር ደብረጽዮን በቅርብ ቀናትም አዲስ አዋጅ ስለማሰማታቸው እየተሰማ ነው። በኢትዮጵያ ማዕከላዊ መንግስት ዝምታ ምክንያት ወንጀለኛ ሆኖ የቀረበው ህወሓት መግለጫ በአፋጣኝ አውጥተዋል። እነ ጌታቸው ጭሰዋል። ምክንያቱ ምንድን ነው? በመረጃ ቅኝታችን ትሰሙታላችሁ። በዝርዝር ስንመለከተው ኑሮ በመቀለ የሲኦል ያክል አስቀያሚ እየሆነ መምጣቱን ከክልሉ የሚወጡ መረጃዎች ያሳያሉ። በወፍ በረር የተደረጉ የጥናት ዳሰሳዎችም ከሸቀጦች እስከ ግብዓት ድረስ ኢትዮጵያ ላይ ጥገኛ የሆነው የትግራይ ክልል የሚበላ ችግር ሆኗል የሚባልበት ደረጃ ላይ ስለመድረሱ ነው የተገለጸው። ህወሓት ከተንቤን በረሃ ተነስተው ህዝባዊ ጦርነት አድርጋለሁ በሚል ስሌት በየተራራውና በየበረሃው ነፍስ እየገበረ ሸዋሮቢት ከተማ ድረስ በመቶ ሺዎች የሚቆጠር የትግራይ ወጣት ሲያስጨርስ ጀግና የሚል የቂል ሽልማት እንደተሰጠው ኢኮኖሚስቱ ኤፍሬም ማዴቦ ይገልጻሉ። አቶ ኤፍሬም ከሰሞኑ የተደረገን አንድ ወቅታዊ የጥናታዊ ዳሰሳ ወብ አድርገው እንደሚናገሩት ደግሞ የትግራይ ህዝብ በረሃብ በግልጽ እየተሰቃየ ይገኛል። ህወሓት ግን ከፍርሃትና እብደት በመነጨ ውሳኔው ተከብቤ ያለሁ በሚል መነሻ አሁንም ወረራ በማድረግ ህይወት እየቀጠፈ ይገኛል ባይ ናቸው። መሬት ላይ ያለው ሀቅ ግን ትግራይ ውስጥ የዋጋ ንረቱ ወይም ኢንፍሌሽን ሬቱ 300% መድረሱ ተረጋግጧል ሲሉ ነው አቶ ኤፍሬም በማህበራዊ ትስስር ገጻቸው በወቅታዊ ጉዳይ የተከናወኑ ጥናታዊ ጽሁፎችን በመጥቀስ ያሰፈሩት። እናም ትግራይ ከአንድ ዓመት በላይ ጨለማ ውስጥ ስትሆን ህወሓቶችን በቃች የሚል አንድ አዋቂ ድፍን ትግራይ ውስጥ እንዴት ይጠፋል በሚልም ጠይቋል። አቶ ኤፍሬም ማዴቦ ከብዙ ቀን ባንዴ ከስፍራ የሚሰሙ መረጃዎች እንደሚያሳዩትም ኑሮ ስቃይን የሚያስንቅ ሆኗል። በትግራይ ክልል ህወሓት ሰው ሰራሹን ችግርም አጥብቆ እንደሚፈልገው የሚነገር ሲሆን ለተጨማሪ ጦርነት ያመቻቸው ዘንድም በትግራይ የበረታ ችግር እንዲፈጠርም ሆነ ችግሩ እንዲዘልቅ ይፈልጋሉ ነው የተባለው። ዋነኛ ምክንያታቸው ደግሞ ህዝቡ በኑሮ ተማረው ወደ ጦርነት እንዲቀላቀል በምናብና በሐሰት የፈጠሩትን ፕሮፓጋንዳ ሰምቶ ተከበናል፣ ከበባውን ሰብረን ነጻ እንውጣ የሚለውን ዘመቻ ተቀላቅሎም ወደ መጪው ጦርነት እንዲገባ ካላቸው ምኞት የተነሳ ነው በሚል እየተነገረም ይገኛል። ህወሓት ከሰሞኑ በሐውዜን ከተማ ነዋሪዎችን በመቀስቀስ ሰልፍ አካሂደዋል። ሰልፉ ሁለት ዓላማ እንደነበረው የታወቀ ሲሆን አንደኛው የካቲት 11ን እናክብር የሚል ሲሆን ሁለተኛው የምግብና የመድኃኒት አቅርቦት እንዳናገኝ በኢትዮጵያ መንግስት በኩል የተደረገብን ሰው ሰራሽ ከበባ ይሰብር የሚል ዓላማ እንደነበር ነው የታወቀው። ባሳለፍነው የጥር ወር የሚከበሩትን የጥምቀት በዓልን ጨምሮ ሌሎች ሃይማኖታዊ በዓላት የጠቅላይ ሚኒስትር አብይ መንግስት በሚያደርገው የድሮን ድብደባ ሳቢያ ህዝብ ወደ አደባባይ እንዳይወጣ ከልክለናል በሚል በትግራይ ሃይማኖታዊ በዓላት እንዳይከበሩ በህወሓት በኩል መወሰኑ ይታወሳል። ባለፉት ጥቂት ቀናት ግን በሐውዜን ከተማ የካቲት 11 እና ከበባ ይቁም በሚል መፈክር የያዙ የትግራይ ሴቶች በጎዳና ሰላማዊ ሰልፍ ሲያደርጉ ተስተውለዋል። በዚህ የሴቶች ሰልፍ ላይ ጥቂት ወንዶች ብቻ መታየታቸው ደግሞ ሌላ ግርምትን የፈጠረ ጉዳይ ነበር። በክልሉ ወንዶች የህወሓትን ወረራ እንዲቀላቀሉ በውዴታም በግዴታም ዘምተዋል። ይህንን ተከትሎ ከሰሞኑ በክልሉ የሚንቀሳቀሱ የፖለቲካ ፓርቲ ነን የሚሉ ስብስቦች ከ300,000 በላይ የትግራይ ወጣት የት እንደገባ አይታወቅም። የኢትዮጵያ መንግስት በከፈተው ጦርነት ሳቢያ በጅምላ ሳያልቁ አይቀርም የሚል መግለጫ አውጥተውም ነበር። ለዚህም ይመስላል በሐውዜን ከተማ በተደረገው ሰላማዊ ሰልፍ ላይ ወንዶች ያልታዩበት የሴቶች ማዕበል ሆኖ የታየ በሚል ግርምትን ፈጥረዋል። ከዚሁ ጋር በተያያዘ አንድ ጉዳይ እንጨምርላቸው። ህወሓት የተባበሩት መንግስታት ድርጅትን ወንጅለው አዲስ መግለጫ አውጥተዋል። አቶ ጌታቸው ረዳ ይፋ ያደርጉት ይህ መግለጫ ህወሓት ወደ ትግራይ ክልል የእርዳታ ቁሳቁስ እንዳይገባ ጦርነት በመክፈት እንቅፋት ሆኗል የሚለውን ክስ ያጣጣለ ሆነዋል። ይኸው መግለጫ እንደሚለው የመንግስታቱ ድርጅት ስማችንን በከንቱ እያጠፋ ነው፣ እኛ ለሰብአዊ እርዳታ እንቅፋት አልሆንም። ከሰመራ ተነስቶ በአፋር ክልል ዞን 2 አበዓላ ወደ መቀለ በሚሄደው መተላለፊያ መስመር ህወሓት በከፈተው ጦርነት ሳቢያ የእርዳታ አቅርቦት ተስተጓጉሏል የሚለው ክስ ከእውነት የራቀ ነው ሲልም ገልጾታል። በዚህ አካባቢ አሁን የሚደረግ ውጊያ የለም የሚለው ይኸው መግለጫ ከዚህ ቀደም የአፋርና የእኛ ኃይሎች ግጭት ውስጥ ነበሩም ይላል። ምክንያቱ ደግሞ አፋሮች ከኤርትራ ታጣቂዎች ጋር በመጣመር የከፈቱብን ጦርነት ለመዲናችን መቀለ የሚያሰጋ ሁኔታ ስለነበር ኃይላችንን አሰባስበን በአባላ በኩል የመከላከል ውጊያ ለማድረግ ሞክረናልም ይላል። የኤርትራ ኢመደበኛ ታጣቂዎች ከአፋር ልዩ ኃይሎችና ህዝባዊ ሰራዊት ጋር በመሆን ግዛታችንን አልፈው ሲያጠቁን ከዚያም የእነዚህን ኃይሎች አቅም ለማዳከም በሚል ተከታታይ ውጊያዎችን አድርገናል የሚለው ህወሓት ይህ ደግሞ ተገደን የገባንበት ውጊያ ነበር ሲል ገልጾታል። እስካሁን ባለው ሂደት የህወሓት ታጣቂዎች ከኤርቤቲ አላለፉም የሚለው ይኸው የህወሓት መግለጫ በወያኔ ምክንያት የተስተጓጎለ አንድም ወደ ትግራይ ክልል የሚገባ የእርዳታ ቁሳቁስ የለም በሚል በመንግስታቱ ድርጅት አማካኝነት የቀረበበትን ክስ አጣጥሎታል። ከዚህ ውጭ የሚቀርብብን ውንጀላ በኢትዮጵያ ፌዴራል መንግስት የሚካሄደውን ስልታዊ ከበባ ምክንያት አድርጎ ለማቅረብ እንጂ በቂ ማስረጃ ተገኝቶ አይደለም በሚል ህወሓት ከኤርቤቲ
ከቤቲ በኋላ አፋር ለመወረር እቅድ እንዳለለው ነው በመግለጫ አስተውቀው እኛ ከበባ ተደርጎብናል ትንኮሳ እንድናቆም ደግሞ ሆን ተብሎ የተደረገብን ከበባ ሊቆም ይገባል ሲል የተባበሩት መንግስታት ድርጅት ከሰማው ነው ህዋት በአባላ በኩል በከፈተው ወረራ ወደ ትግራይ የርዳታ አቅርቦት እንዳይገባ ከልክሏል ለሚለው ወንጀላ ምላሽ ሰጥቷል። በመጨረሻም ለዶክተር ደብረጽዮን በመቀለ አዲስ አበባ ስለመውጣታቸው ተሰምቷል። ህዋት የልዩ አላባላቱ ሆኖ ታጠቀዎቹ መሰረታ ተጥቀው ወደ መቀለ እንዳይገቡ ትዛዝ መስጠቱን የተሰማው። አዲሱ ትዛዝ የህዋት ተጠቀዎች በምን መልኩ ትጥቃቸውን ይዘው ወደ መቀለ እንዳይገቡ መወሰኑ የተሰማ ሲሆን ትጥቅ ይዘው ወደ መቀለ እንገባለን ካሉ ግን የታጠቁት መሰረታ ተገፈው ወደ መጡበት እንደሚመለሱ ነው የተነገረው። ከዚህ ቀደም በተለይ በ2000ዎቹ መጨረሻ አካባቢ የኢትዮጵያ መከላከያ ሰራዊት ወደ መቀለ ከተማ ለመግባት ሲሞክር ከኩይካ ከተማ ጀምሮ መሰረታ ይዘው ወደ መቀለ እንዳይገባ በጥብቅ ሲፈተሽ ነበር ይታወሳል ለሚሉት ምንጮቹ አሁን ደግሞ ራሳቸው ያደረጁ ታጣቂ ትጥቁን ይዘው ወደ ከተማ እንዳገባ ወስነዋል ለተባለው የህዋ ታጣቂዎች ጩቤም ቢሆን ይዘው የለበሱትን ዩኒፎርምም ለብሰው ወደ ከተማ እንዳገቡ በሚል ትዛዝ ተሰጥቷል። ለዚህ አዲሱ የነደብረ ጽዮን አዋጅ ደግሞ ሁለት ምክንያቶች እንደተቀመጡለት ነው ምንጮቹ የሚገልጹት። አንደኛው ምክንያታቸው በመቀለ የተደራጁት ወንበዴዎች ገንዘብ አላቸው በሚል አማራና አፋር ክልል በመዝረፍ ተሳትፎ የነበሩትን ታጣቂዎች እንዳይዘርፏቸው የሚል ነው። ዘረፋ ለማድረግ በሚሞክርበት ጊዜ ደግሞ በከተማው ሁከት እንዳይነሳ ከፍተኛ ስጋት እንዳለባቸው ነው የተገለጸው። ሁለተኛው የህዋቶች አዲስ አዋጅ ምክንያት ደግሞ እንደሚጠበቀው ለደህነታቸው ስጋት ስላለባቸው እንደሆነ የተነገረ ሲሆን ፍራት በራሳቸው ታጣቂ ላይም አዲስ አዋጅ እንዲያወጡ ምክንያት እንደሆናቸው ውሳኔ ላይ ለመድረስም መነሻ እንደሆናቸው ነው የተገለጸ የሚገኘው። ወደ ሸገር ታምስ ቤተሰቦች ለታይ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁ ለማመስገን በያላችሁበት ሰናይ ጊዜ እንደሆን ተመኝተናል። የሸገር ታምስን ዜናዎች ትንታኔዎች እንደዚሁም የመረጃ ተንቅሮች ላይክ ሼር አድርጉ። ሸገር ታምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጭ ቱን ተታደርጉን የዘውትር አክብሮታዊ ግብዣችን ነው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።